የፓልቶክ ጂሃዲስቶች ኢትዮጵያን አጥንቁ የሚለው የነብዩ መሐመድን ቃል ሊሽሩ አይችሉም። ክፍል 3 ዛሬ ባረብ ኤንጂ ኦገንዘብ ተደራጅተው በየፓልቶኩ 10 ጊዜ ጂሃድ ቢያወጁና ሙስሊሙን ተነሳ ቢሉት ባህርና ቦሎ መስጊዶችና ቤተክርስቲያኖች ማከል ባንክ ቤት ከመን ሄድ እየተባባሉ ገንዘብ እዚያው እርስ በርሳቸው ይበዳደራሉ። የሁለቱም እምነት አማኞች አገሪቷን የሚጠብቅ ልዩ የአምላክ ኃይል አለ ብለው ያምናሉ። ማንም የፈለገውን ቢናገር ከፈጣሪ ውጪ የሚሆን ምንም ነገር የለም ብለው ያምናሉ። ይሄ በሀገሪቱ ላይ አለ የሚባለው ልዩ የአምላክ ኃይል መንፈሳዊ ሰዎችን ብቻ ሳይሆን እግዚአብሔር የለም እያሉ የሚያምኑት ኮሙኒስቶች ሳይቀሩ የፈጣሪን ኃይል እያመኑ መጥተዋል። ጽሑፋችንን ከማጠቃለላችን በፊት በአንድ ወቅት የሳውዲው ንጉስ ፋይሳል እና አጼ ኃይለ ሥላሴ ስለ ሃይማኖት የተጫወቱትን ጨዋታ በማንሳት ወደ ቀጣዩ ጽሑፋችን እናምራ። በአክሱም መስጊድ መስራት ለማንኛውም የአረብ ባለስልጣን ትልቅ ምኞት ነው። ንጉስ ፋይሳልም በአክሱም አንድ ትልቅ መስጊድ በግል ገንዘቡ ለመስራት ፈልገው ለአጼ ኃይለ ሥላሴ ቢነግሯቸው አጼ ኃይለ ሥላሴም ጥያቄውን በደስታ ተቀብለው እሳቸው ምንም እንኳን ክርስቲያን ቢሆኑ በግል ገንዘባቸው የአሰብን መስጊድ እንዳሰሩ ነግሯቸው እርሶ በአክሱም መስጊድ የሚያሰሩ ከሆነ እኛ ደግሞ ለባለውለታችን ለቅዱስ ጊዮርጊስ ቤተክርስቲያን በመካ መዲና ውስጥ እናሰራለን ቢሏቸው በሐሳቡ ሳይስማሙ ቀርተው ጉዳዩን ዳግም ሳያነሱት ቀር። በእነዚህ ሁለት ነገስታቶች ጨዋታ ውስጥ የውሃቢና የሰለፊን ፍላጎትና ምኞት ምን እንደሆነ መመልከት እንችላለን። አድሃሪና ጨቋኝ የምንላቸው አጼ ኃይለ ሥላሴ በሃይማኖት ነፃና ተራማጅ እንደሆኑ ስንመለከት፣ በአንጻሩ የውሃቢ እምነት ተከታይ የሆኑት ንጉሥ ፋይሳል ግን ስለ ራሳቸው መብትና እምነት ካልሆነ በስተቀር ለሌላው መብትና እምነት ምን ያህል ደንታቢስ እንደሆኑ ልንገነዘብ እንችላለን። በተመሳሳይ መልኩ የኛ ውሃቢስቶችና ሰለፊዎች ስለ ራሳቸው እምነትና መብት ካልሆነ በስተቀር ለሌሎች መብትና እምነት ግድ የላቸው። ከነሱ እምነትና ባህል ውጪ ሌሎች እንዲኖሩ አይፈቅዱም። የፓልቶክ ጂሃዲስቶች ኢትዮጵያን አትንኩ የሚለውን የነቢዩ መሐመድን ቃል ሊሽሩ አይችሉም። ክፍል 3 ጽሑፋችን በዚህ ይጠናቀቃል።